ማይክሮሶፍት ወርድ ቀጥታ እዚች ጋ ቀጥታ እቺን ዳብል ክሊክ በማድረግ ፕሮግራም ይከፈታል። ከተከፈተ በኋላ ቀጥታ ከኪቦርድ እንጽፋለን ማንኛውንም ጽሑፍ። ለምሳሌ welcome to Awizone High Court አልኩት። ልክ Awizone High Court በምንልበት ሰዓት ይሄን ጽሑፍ enter keyboard እንነካለን። ከዛ ለማሳመር ከሆነ የፈለግነው የጻፍነውን ጽሑፍ ወይም enter በምንነካበት ሰዓት አዲስ መስመር ወረደልን ማለት ነው። ቀጥሎ ደግሞ this training is given by ICT Department of Awizone High Court የሚል ጽሑፍ ጻፍኩበት። አሁንም አዲስ መስመር ለመውረድ ከፈለኩ ኢንተር እነካለሁ ይቀጥላል ማለት ነው። ስለዚህ ጽሑፍ በመንጽፍ ሰዓት በቃላት መካከል ክፍተት ለመፍጠር ስፔስ እንጫናለን ማለት ነው። ስፔስ ከኪቦርድ እንጫናለን። ለምሳሌ አበበ ከበደ ብዬ አያይዤ ጻፍኩት። እሱን ለመንት ለማለት ከርሰር ትባላለች። እቺን ከርሰር በመፈልገት ቦታ መካከል ላይ ካስቀመጥኳት በኋላ ስፔስ እነካለሁ ከኪቦርድ። ስፔሱን ተጭኜ ከያዝኩት ይሄድልኛል ማለት ነው። ነገር ግን ለመመለስ ደግሞ ባክስፔስ እጠቀማለሁ ማለት ነው። ስለዚህ ጽሑፍ በመንጽፍ ሰዓት ከኪቦርድ የምንጠቀምባቸው ክፍተት ለመፍጠር ስፔስ፣ ለማጥፋት ባክስፔስ፣ አዲስ መስመር ለማስጀመር ኢንተር፣ ሶስቱ ቁልፎች ጠቃሚ የሚባሉ የኪቦርድ ቁልፎች ናቸው ጽሑፍ በመንጽፍ ሰዓት የምንገለገልባቸው ማለት ነው። ቀይ ቀይ ያሰመረባቸው የስፔሊንግ ግድፈት አለበት የሚላቸው ነው። እነዚህን ለማስተካከል ሂደን ራይት ክሊክ እናረጋለን። ነገር ግን ያሰመረባቸው ያማርኛ ስሞች ስለሆኑ እነዚህን ኢግኖር በማለት ኢግኖር ራይት ክሊክ እናደርግና ጽሑፉ ላይ ኢግኖር ኦል በማንኛውም ጊዜ ቢጠይቀኝ ዳግመኛ ከበደን አስተውስ ማለት ነው። ስለዚህ ኢግኖር እንለዋለን ማለት ነው። ግን ቃሉን እንዲይዘው ዲክሽነሪው ምንፈልግ ከሆነ ኢግኖር ሳይሆን ምንለው አድ ቱ ዲክሽነሪ ካል ነው። አበበ የሚለውን ጽሑፍ ከዚህ በኋላ ዲክሽነሪው ላይ ይዘውና ለቀጣይ ጊዜ በቀይ ያሰምርበት ማለት ነው። ስለዚህ እዚህም ጋር ያሰመረባቸው አዊ የሚለውን እዚህም አዊ የሚለውን ነው። ስለዚህ አድ ቱ ዲክሽነሪ ካልኩት አዊ እንደ ቃል ይዘዋል ማለት ነው። ከቀጣይ ጊዜ ኤረር አያደርግበትም ማለት ነው። ከዚህ በመቀጠል ጽሑፍ ከጻፍን በኋላ ጽሑፍ ለመጻፍ የሚጠበቅብን ወረቀቱን መክፈት፣ ከዛ በኪቦርድ መጻፍ ነው። ሌላ ምንም ነገር አይጠበቅብንም ማለት ነው። በሁለተኛው ዙር እንደገና ተመልሰን እንመጣለን። የጻፍነውን ጽሑፍ እንዴት እናሳምራለን የሚለውን በቀጣይ በፓርት 2 እንቀጥላለን። አሁን ወረቀት ከፍቶ ጽሑፍ መጻፍና ለጽሑፍ የሚያስፈልጉ ቤዚክ የሚባሉት ነገሮች ለማስተማር ነው ማለት ነው። እናመሰግናለን።